ሰላም ሰላም እንደናችሁ ዲቲች ኮምፒውተር ሰዎች እሺ ዛሬ በመጀመሪያ ባለፈው የሰራነው አፕሊኬሽን ይና በዚህ መልኩ እንዴት ስታርት በተኖችን እንደምንሰራ አክሽኖችን እንዲሁም ደግሞ ቴክስቶችን እንዴት እንደምናስገባ ይተናል ዛሬ ደግሞ ምናየውን እንግዲህ ምንድነው ኢሜጅና ሳውንድ እንዴት እናስገባለን የሚለው ነው እሺ አሁን ወደ ስኬችዋር እንገባለን በዚህ መልኩ ይከፍትልናል የአፕሊኬሽናችን ስም እንነካለን ከዛ በዚህ መልኩ አፕሊኬሽናችን ከከፈተ በኋላ እዚህ ላይ የሴቲንግ መልክት ምትወስለውን በመንካት ወደ ምንፈልገው ፔጅ እንገባለን ማለት ነው። እዚህ ላይ አሁን ኢሜጅ ከሆነ ማስገባት ፈለግን መጀመሪያ ማድረግ ያለብን ነገር አለ ማለት ነው። ሶስት ሰረዟን እዚህ ላይ በመንካት ቀድመን ኢሜጅ ልናስገባ የፈለግነውን ኢሜጅ ወደ ስኬችዋር አፕሊኬሽን ዳታቤዝ ማስገባት አለብን ማለት ነው። ኢሜጅ ሚለውን እነካለን። ከዛ የመደመር ምልክቷን አድ ኢሜጅ ሚለውን እነካለን። በዚህ መልኩ ወደ ጋላሪያችን ያስገባናል ማለት ነው። አሁን እናስገባ የፈለግነውን ኢሜጅ እንመርጣለን ማለት ነው። እዚህ ላይ አሁን ስም ሰጥላል። በዚህ መልኩ ስም እንሰጣለን። ካፒታል ሌተር ማስጠት አይቻልም። እንዲሁም ደግሞ የምናስገባውን ኢሜጅ ስፔስ ማድረግ አንችልም ማለት ነው። በዚህ መልኩ አሁን ስፔስ ብናደርግ አይቀበልልን ማለት ነው። ካፒታል ብናደርግ አይቀበልልን ማለት ነው። ነገር ግን አንደርስኮር ማድረግ እንችላለን ማለት ነው። አሁን ስፔስ እንሰጣው የለም ይለናል። አንደርስኮር አድርገን ግን የሆነ ጽሑፍ ብንሰጠው በዚህ መልኩ ይቀበላል ማለት ነው። አሁንም ኢሜጅ መጨመር ስንፈልግ በዚሁ መልኩ ነው ምንሄድ ማለት ነው። እዚህ በኋላ አፕሊኬሽን መስራት ሲያስፈልግን ኢሜጅ መጨመር ስንፈልግ እንዲሁ እየነካን ነው ማለት ነው እናስተካክለው። ከሶስት ሌተር በላይ ነው የሚቀበል። አሁን ባክ ብለን እንወጣና ወደ አፕሊኬሽናችን እንሄዳለን ማለት ነው። ኢሜጅ ማስገባት ወደምንፈልግበት ቦታ ላይ ቪው ላይ ከተዘረዘሩት መሀል ኢሜጅ ቪው የሚለውን እንነካለን። እዚህ ላይ ከሆነ አሁን እዚህ ላይ መሀል ላይ ከሆነ እንዲቀመጥ የፈለግነውን መሀል ላይ እንነካለን ማለት ነው። ከዛ ኢሜጁን አሁን ማች ፓረንት እናደርጋለን። ወርዱና ቁመቱ መጨመር ስፈልግ ቁመቱን ግን እኛ በሰጠነው ማች ፓረንት ብናደርገው እዚህ በፔጅ ያለውን ወርታች ሙሉውን ስለሚወስድ እኛ ወደምንፈልገው እንቀይራለን ማለት ነው። ለምሳሌ አሁን 250 ብሰጠውና አሁን በ250 ሆነ ማለት ነው። በዚህ መልኩ ካረግን በኋላ ኢሜጁ እንዲገባ ለማድረግ እንደዚህ በማንሸራተት ኢሜጅ ሚለውን እነካለን። እንደዚሁ እነካለን። እዚህ ላይ አሁን ኢሜጁን እንደምታዩት ስኬሉ ተበላሽቷል፣ ዙም አርጎታል ማለት ነው። ይህን ለማስተካከል ደግሞ እዚሁ ላይ ስኬል ሚለውን እነካና ፊት ኤክስ ዋይ ሚለውን ብንመርጥ ሙሉ በሙሉ ያሳያል ማለት ነው። እንደምታዩት ተስተካክሏል። አሁንም ያኛውን ኢሜጅ ማስገባት ከፈለግን እንደዚሁ ኢሜጅ ቪው ሚለውን እንመጣለን። ይህን ማች ፓረንት እናደርጋለን። ቁመት እናስተካክላለን። ቅድም አሁን ትንሽ ስለተለቀ በዚህ መልኩ ይህንኛውን ብናስተካክለው እንደዛ ስለሚሆን ማለት ነው። ከዛ እዚህኛው ላይ ኢሜጅን አሁን ማስገባት ስንፈልግም ልክ በቅድሙ ተመሳሳይ ኢሜጅ ሚለውን እንሄዳለን። በዚህ መልኩ እናስገባለን። እንደዚህ ካልተሳከለ በዚህ መልኩ ያስተካከለ ማለት ነው። አሁን በተኑ ስነካ ደግሞ አውዲዮ እንዲያስገባልን ከሆነ የተፈለገ አውዲዮ እንዴት እናስገባለን? በቅድሚያ አሁንም በተኑን አምጠን መቆየት እንችላለን። ሶስት ሰረዟን እነካለን። ሶስት ሰረዟን ከዛ ሳውንድ የሚለው ላይ እንድና አሁን ወደ ስኬችዋር ዳታቤዝ እናስገባለን የምንፈልገውን ሙዚቃ ማለት ነው። አድ ሳውንድ የሚለውን እነካለን። ወደ ሳውንዳችን ገብቶ ያስመርጠናል። በዚህ መልኩ እንዲህ አድርገን አሁን ማስገባት ፈለግን ኤን ከሆን በዚህ መልኩ እዚሁ ላይ ይከፍትልናል። አሁን እንደምትመለከቱት ስም አሁን እዚህ ላይ አይቀበልልንም አማርኛ ማለት ነው። ካፒታል ሌተር እንደነገርኳችሁ ከሶስት ሌተር በታች አሁን ብንሰጣ አይቀበልልንም። ስፔስ ከፈለግን በመሀል አንደርስኮር እናደርጋለን ማለት ነው። ሴቭ እንዳልን ኢሜጁ ገብቷል አሁን ወደሱ። ከዛ ይህን በተን ስነካው እንዲሰራ ልክ እንደ እዚህ የፊት ኮምፖነንት ላይ ገብተን ኢንቴንት እንደሰጠን አሁንም ኮምፖነንት የሚለውን እነካና የመደመር ምልክቷን ከዛ ሚዲያ ፕሌየር የሚለውን እነካለን። ሚዲያ ፕሌየር ሚዲያ ፕሌየር ብለን መጻፍ እንችላለን። ያለዛ ደግሞ እንዲያደርገን ራሳችን መስጠት እንችላለን ማለት ነው። ባክ እንላለን። ከዛ ቪው ላይ በመመለስ ይህን ስነከው አክሽን ስለሆነ በተኑ እነካለን። ኢቨንት ከታች እነካል። ኦን ክሊክ ስናደርገው ምን ይሁን ስለሆነ ኦን ክሊክ ካደረግነዋል እችን እነካለን። ኮምፖነንት የሚለው ላይ እንመጣለን ማለት ነው። ከዛ ሚዲያ ፕሌየር ክሬት የምትለውን እንመርጣለን። ስታርት ነው ፑዝ ያርግ የሚለውን ስታርት ስለሆነ ስታርት እንዲያደርግ እናደርጋለን። ከዛችን ሁለቶችን በመውሰድ እንደዚህ ካረግን በኋላ ሚዲያ ፕሌየር የሚሉትን በመንካት ቅድም የሰጠነውን እንዲያደርግ እናስመርጣለን ማለት ነው። ከዛ ክሬት ላይ ምን ይሁን ሲል ሙዚቃው በዚህ መልኩ ይመጣል።
ይፈልገነው ብዙ ካለና አሁን ሊስት ያመጣ ሴሌክት እናረጋለን ማለት ነው። ባክ እንላለን ማለት ነው። በዚህ መልኩ አሁን አስገባን ማለት ነው። ኢሜጅ እና ሳውንዱን በዚህ መልኩ አስገባን ማለት ነው። እሺ አሁን ቴስት እናርክ ራን እናረጋለን። እንደነገርኳችሁ አሁን እዚህ ራን ስናረግ ኢንስቴል በሉኝ ብሎ ኢንስቴል ስናረግ አዲስ የጨመርናቸውን ነገሮች አብሮ እየጨመረልን አፕዴት አፕግሬድ ያደርገን ይሄድ ማለት ነው። ይሄው አፕዴት ዚስ ነው ሚል ኢንስታል እንላለን። ኦፕን ነው አሁን ቴስት እናርክ። ስታርት ብሎ አስገባን። ኢሜጅ ቼው በዚህ መልኩ እንደምታዩት ገብቷል። አሁን ደግሞ ሳውንድ መስራት ለመስራቱን ይሄን በተን ብንነካው ፕሌይ ያረጋዋል አያረጋው የሚለውን ቴስት እናርግ። በዚህ መልኩ እንደምትመለከቱት ፕሌይ አርጉልናል ማለት ነው። እንዲህ ያረግን አውዲዮም ኢሜጅ ማስገባት እንቻለን ማለት ነው። የዛሬ ቪዲዮአችን ይሄን መስል ነበር። ቻናላችን ከወደዱት ሰብስክራይብ ያድርጉ። ቪዲዮ ከተመቸው ላይክ እንዲሁም ደግሞ አስተያየት ወይም ጥያቄ ካለው ኮሜንት ቪዲዮአችን ላይ ማድረግ ሆነ አይርሱ።